በማንኛውም ሁሉም ሰው ከፈጣሪ ነው የተገኘው። አጠራራችን በኦሮምኛ ዋቃ እንበል፣ በአረብኛ ረቢ እንበል፣ በሌላው ደግሞ አምላኬ እግዚአብሔር እንበል እንጂ የምንጠራው አንድን አምላክ ነው። አንድን አምላክ ነው የምንጠራው። አንድን አላህ ነው የምንጠራው። እና እኔ በዚህ እድል መናገር የሚፈልገው እኛ ተማርን የምንለውም አወቅን የምንለውም በደንብ ጠለቅ ብለን ህዝቦቻችንን እንዲገነዘቡ ማድረግ አለብን። ይሄ ጥሩ ባህል እንዲበላሽ ነው። ባዕድ አምልኮ ናቸው እነዚህ። ይሄ እንጨት ይዞ በአዲስ አበባ ውስጥ የሚሄዱት ባዕድ አምልኳቸውን ሊያሰራጩ አይደለም። ያ ባዕድ አምልኮ በአላህ ስም በእግዚአብሔር ስም ከአገራችን እንዲጠፋ ነው የምንፈልገው። እኛ ሴጣን ገባሮች አይደለንም። እኛ አላህን የምንገብር እግዚአብሔርን በእምነታችን የምንገብር ክርስቲያን የሆነው ሙስሊም የሆነው አንድ ፈጣሪውን ነው የሚያመልከው። እንደዛ የሚያረጉት ካሉ እምነታችንን የሚያበላሹ ናቸው። የኦሮሞ ህዝብ ይቃረናል፣ ይፋለማል። ባህላችንን ለማበላሸት እንደዛ የሚያረጉት ካሉ እንታገላለን። እኔ ለማለት የሚፈልገው ይሄ ባህል በጣም ፋይዳ አለው። እያንዳንዱ ብሔር ብሔረሰብ ውስጥ አንኳክተን ብንሄድ በእናቶች ዙሪያ በአባቶች ዙሪያ ለአገር ሰላም የምንጠቀምበት ቱባ ባህል አለን። ይሄን እንደ መነሻነት ነው የሰራነው። እኔ ልጅ ሮብሰኔን በጣም ነው የማመሰግነው። የተረሳውን ባህል ነው እንድንሰራ የጠየቀን። እንሰራለን ልጄና ስራ ብለን ነው በር ከፈትንለት። አልተሰራበትም። የተሰራውን በአንድ አቅጣጫ ብቻ ነው። እንደ ኦሮሚያ ድፍን ገና ይሰራበታል። እንደናንተ ሙያ ሙያውንም ባላቀው የፊልም አንደኛ ደረጃ ሁለተኛ ደረጃ እየተባለ እየተጨመረ ይኬዳል። አንደኛ ሁለተኛ ደረጃ እየተባለ ሲኬድ አሁን በአንድ አቅጣጫ ጀምረነዋል። እንደ ድፍን ኦሮሚያ እንደገና ይሰራበታል። ሲሰራበት ደግሞ ኢትዮጵያ ወደ ራሷ ባህል ስትመለስ ፈጣሪም ሰላምን ያወርድልናል። እኛም በባህላችን እንኖራለን፣ ልጆቻችንም ደግሞ በባህል እናሳድጋቸዋለን። በጣም ፋይዳ አለው። ይሄ እንደ መነሻነት የሰራንበት ነው እንጂ ሁሉ ጋር ደርሰን አልሰራንም። እና በጣም ትልቅ ፋይዳ አለው። ሚዲያ ሊረዳን የሚገባ እያንዳንዱ አባት ጋር ሄዶ ባዕድ አምልኮ እንዳለ ሊሰራልን ይገባል። ጥሩ ባህል ወጣ ስል ጭንቅላት የሚመጡበትን ነው የሚፈልጉት። እኛ ደግሞ ይህንን እንቃወማለን። በሲንቅያችንን ደግሞ ፈጣሪ ያረቅልን እንደዛ አይነቱ ብለን እንደ እናቶች ፈጣሪን እንለምንበታለን፣ እንደዛ ባህላችንን የሚያበላሽብን። ስለዚህ እኔ ለማለት የሚፈልገው አቴቴ ስርዓቱ ነው። ሲንቄ እቺ የእናቶች መገለጫ ጦሯ ናት። እቺ ጦር ደግሞ የሰላም የእርቅ ጦርነት ሲኖር ዝናብ ሲጠፋ እናቶች ሲታጣ ረሃብ እና ድርቀት በአገር ላይ ሲኖር እናቶች ይህን ይዞ ከወጡ እናቶች ሆዳቸው ንጹህ ነው። ፈጣሪን ከለመኑ ፈጣሪ ይሰማቸዋል ብሎ የገዳ ስርዓት ስለሚያምን እናቶች ቀድሞ ከወንዶች ፈጣሪን እንዲለምኑ የተሰጣቸው ትልቅ ድርሻ ነው። ዋጋ አለው። እንስራበት። በተለያዩ ቋንቋዎች መስራት ትችላላችሁ። እግዚአብሔር የተከፈተ አእምሮ ለእናንተ ሰጥቷል። ከአማርኛና ከእንግሊዝኛም አልፎ በሌላም ብትሰሩ ከዚህ በፊት ከፌዴራል ባህልና ቱሪዝም ጋር ሰርተናል። በእንግሊዝኛና በአማርኛ በመጽሐፍ ታትሟል። አገር ነው ጉድ ያለ። ከዚህ የበለጠ ጉድ ብሎ ዓለም እንዲደነቅና እንዲያደንቀን ልትሰሩበት ይገባል። ሚዲያም ጸሐፊዎቻችንም የሚያጠኑትም ጥናት የሚያካሂዱትም ይሄ መስራት አለባቸው። መስመርን አመሰግናለሁ። የወራን ከ ሬንጅ ደበየ የወራን ከ ወራን ሰነተቃብ ስጡሽ የወዲር ሚነበ ኢሩ ማንብራ ኢራ የሚለ ዱበርቱ ወይም ኢራሱ ነው ወጪ እና ጉን ቤከሙ ነው ዱበርቲን ዱበርቲ ቆፋ ፈቶንታን ዱበርቲን ሂማኒቲ ዳቦካ ደሞ ወንድ ጉዳን ገዳን ነምኒ ገዳ ባማንቲ ወዲት ወጀ ዳኖ ጂና ሰውበ ኦፍ ካሜራ ሊና ሰውበ ኦፊቴና ዋሄቱ ነገሮቹን ወጣጣ ወደ ምን ፈልጎ አቅጣጫ ይወጣ ተባዜ ነው ያለው ይገርም ውስጥ ገዳ የሚጣሉ ሰዎች ሁለት ናቸው። አንደኛ ስለ ገዳ የማያውቁ ናቸው። ሁለተኛ ስለ ገዳ ማወቅ የማይፈልጉ ሰዎች ናቸው። ማወቅ የማይ ያላወቁትን እናስተምራለን። ማወቅ የማይፈልጉትንም ሊቦራ አስተጫቸው ነው የምንለው። ገዳ የኦሮሞ ብቻ አይደለም። የሂማኒቲ እዚሁ ዓለም ላይ ያለው የተፈጥሮ ጠቅላላ የተፈጥሮ ነው። ምክንያቱም ገዳ ውስጥ ሁለት ሪሌሽን አለ። ቨርቲካል ሪሌሽን አለ። ጠቅላላ ፍጥረታት ከፈጣሪያቸው ጋር ያላቸው ሪሌሽን ነው። ሆሪዞንታል ደግሞ የሰው ልጅ ከኢኮሎጂ ውስጥ ካሉት ሜጀሮች ጋር ያለው የሚቆጣጠር ነው ገዳ። እንደው
በገዳ ሁላችንም ዓለም በገዳ ብትተጋደር ይሄ ጦርነትና ይሄ እልቂት ይሄ ችግር ባልኖረ ነው። ስለዚህ ገዳ ከምንም አይነት ሃይማኖት ጋር አይጋጭ። እኛ እናጋጫለን ብንልም ራሳችን ነው የምንጋጨው እንጂ ገዳም ማጋጨት አንችልም። እንደተባለው ብዙ ነገር ተብሏል። እኔ ከዚህ በላይ ባለ ደስ ይለኛል። ሲንቄ ማለት ደግሞ እንደምታዩት ቀጥ ያለች ናት። ጠማማ አይደለም፣ እውነትም ቀጥ ያለች ናት። አንደኛ ሲንቄ ቀጭን ናት፣ እውነትም ቀጥ ናት እንጂ አይጠፋም። ኡጋኒን ቀጥ ማለት እንጭቱ ያለው። ስለዚህ ይሄ ራሱ ሲምቦል ይሄ አይጣምም። ግን እዚህ ላይ በደንብ ስለተነገረ አሁን መታወቅ ያለበት ምንድነው፣ የኢትዮጵያ ህዝብ ብዙ ቱባ ባህሎች አሉ። ቅድም እህቴ በደንብ ተናግራለች። አሁን የኛ ያለንበት ምንድነው፣ የኛ የኋላ ቀርነት የችግር የምናምኑ ምንድነው፣ የራሳችን ጥለን የሰው አንጠልጥለን እየዞርን የኛ በሽታ ይሄ ነው። የኛ በሽታ ሁሉም እዚህ ጋር ያለው ቱባ ባህል በካሪኩለማችን ውስጥ አልገባ። ዛሬም የምንማረው የአውሮፓና የአሜሪካ የምናምን ነው። ወደ ራሳችን ተመልሰን ሰንኮፋ የሚባል ፕሪንሲፕል አለ። አሁን ከጋና ነው የተጀመረው። ሰንኮፋ ማለት ምንድነው? ለርን ፍሮም ዘ ፓስት አንድ ቢልድ ዘ ፊውቸር ማለት ነው። ከትላንትናችን ከባህላችን ተምረን ነገ ጥሩ ሀገር ለልጆቻችን ማስረከብ ማለት ነው። አማራ ጋር ብትሄድ ስንት ቱባ ባህል አለ? ትግሬ ጋር ብትሄድ ጠቅላላ ኢትዮጵያ ብሔር ብሔረሰቦች 85 ጋር ብትሄድ ብዙ ቱባዎች አሉ። እነዛን ቱባዎች ብንቀምር ኢትዮጵያ የዓለም ሞዴል ሆኖ ዓለም ከኛ እንዲማር ማድረግ ይችላል። ወደ ቻይና ወደ ፋርስ ብትሄዱ አሁን ከራሳችን ነው የተነሱ። ዛሬ ለእኛ 25 ይርስ ጋራንቲድ ብሎ ማንኪያ ሰጥቶን ራሳቸው ግን በዛ በእንጨቷ ነው የሚወዱ። ምንም አያፍሩበት፣ በዛ ነው ያደጉት። እና ወደ ራሳችን እንመለስ። የራሳችን እውቀት ትውፊቶችን ቀምረን በካሪክለም ውስጥ እናስገባ። እንደዚህ አይነት ዶክመንተሪ ፊልም እንማማር፣ ሀገራችንን አንድ ሆነን እንገንባ ለማለት ፈልጋለሁ። ወራጉላ የምንለው ነገር በአጠራ ግን ስንገልጽ አቴቴ ማለት ሴቶች ማለት ነው። ምንም ማለት አይደለም። ሴቶችና የሴቶች ስርዓት ማለት ነው። ችግር ሲፈጠር ትልቅ ችግር ይሁን ትንሽ ችግር ይሁን ችግር ሲፈጠር ችግሩን የምንፈታበት በኦሮሞ ባህል አቴቴ ይባላል ማለት ነው። እኛ የጥቁር ተምሳሌት የጥቁር ጀግኖች ነን እንላለን። ይሄ አቴቴ ገዳ የምንለው ነገር ስርዓት የጥቁርነትን ምልክት መግለጫ አቴቴ ውስጥ ይገኛል ማለት ነው። ስለ አቴቴ ኤርሊ ነው የተጠየቀው። ስለ አቴቴ ፊልም ውስጥ በደንብ ነው የተገለጸው። እሱን አይተን በኋላ የአቴቴ ምንነቱን ብንጨምርበት ይሻላል የምለውን ለማስተላለፍ ወዳለሁ። አመሰግናለሁ።